በመከተል የአባ ጉንጉን የሚያስቀምጡልን የብልጽግና ፓርቲ ምክትል ፕሬዝዳንትና የፌዴራል ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን ይመራሉ። እናመሰግናለን። በመከተል የአባ ጉንጉን የሚያስቀምጡት የብልጽግና ፓርቲ ምክትል ፕሬዝዳንት እና የጽህፈት ቤት ኃላፊ ክቡር አቶ ደንፋራ ይሆናሉ። አመሰግናለሁ። በመከተል የአባ ጉንጉን የሚያስቀምጡት የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር ዶክተር ይልቃል ከፋለ ይሆናሉ። አመሰግናለሁ። በመከተል የአባ ጉንጉን የሚያስቀምጡት የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ ይሆናሉ። በመከተል የአበባ ጉንጉን የሚያስቀምጡት አቶ ግርማ የሽጥላ ቤተሰብ ተወካይ ወንድማቸው አቶ ኃይሌ የሽጥላ ይሆናሉ።
እናመሰግናለን በዚህ የብልጽግና ፓርቲ ጽህፈት ቤት ባዘጋጀው የአቶ ግርማ ይሽጥላይ ሽኝት መርሃ ግብር ላይ የተዘጋጃችሁትን በሙሉ እናመሰግናለን። እሳቸው ቢለዩንም የቆሙበት መርህ የታገሉለት ዓላማ ብዙ ጊዜ ደግሞ ቀደምም የትግል አጋሮቻቸው እንደተናገሩት ደፋርና ቆራጥ በመሆናቸው ስለወደፊቷ ኢትዮጵያ የነገሩን ነገር በሙሉ ከኛ ጋር አብሮን እንደሚቆይ እናምናለን። አሁን መርሃ ግብራችንን የምናጠናቅቀው የኢትዮጵያ ህዝብ መዝሙር በመዘመር ይሆናል። ሁላችንም ከመቀመጫችን እንድንነሳ ጠይቃለሁ።